ከፌዴራል መንግስቱና ህወሀት የሰላም ድርድር በኋላ በህወሀት በኩል ያቋም ለውጥ አለ በሚል የተለያዩ መረጃዎችን ስናደምጥ ቆይተናል በተለይም ጌታቸው ረዳና ጻድቃን ግብረትንሳኤ ከስምምነቱ መፈረም በኋላ ስምምነቱን የፈረመው ህወሀት እንጂ የትግራይ መንግስት አይደለም በሚል አወፃ አስተያየት ጌታቸው ረዳ ሰጥተው እንደነበር እናስታውሳለን ከዚህ በተጨማሪም በህወሀት ወታደራዊ ክንፍ አመራሮች መካከል የሀሳብ ልዩነት መኖሩን ና ትጥቅ አንፈታም ያሉ ወታደራዊ መኮንኖች መኖራቸውን በተደጋጋሚ ስንሰማ ቆይተናል ትናንት ጌታቸው ረዳ ከቢቢሲ ሀርድቶክ ጋር ቆይታ አድርገዋል በዚህ ቆይታቸውም ትጥቅ እንፈታለን ነገር ግን ለትግራይ ደህንነት ሲባል መጀመሪያ የኤርትራ ሰራዊት ከሀገሪቷ መውጣት አለበት የሚል አስተያየት ሰጥተው ነበር ከዚህ በፊትም እንደምናስታውሰው ጌታቸው ረዳ መጀመሪያ የኤርትራ ሰራዊት ከትግራይ ክልል መውጣት አለበት እንዲሁም ህወሀቶች ምዕራብ ትግራይ የሚሉት ወልቃይ ትናራያ አካባቢ ማለት ነው የአማራ የጸጥታ ኃይሎች መውጣት አለባቸው ህውሀት ትጥቅ የሚፈታው ከዛ በኋላ ነው የሚል አስተያየት ሰጥተዋል ሲባል እንደነበረ እናስታውሳለን ይህን የሚያረጋግጥ መረጃ ነው ዛሬ የሚሰጡት ነገር ግን በሰላም ስምምነቱ የተካተተው ሀሳብ ህውሀት ትጥቅ ለመፍታት ምንም አይነት ቅድመ ሁኔታ አላስቀምጠም የፌዴራል መንግስቱ ተወካዮችም ምንም አይነት ቅድመ ሁኔታ ህውሀት እንዲያቀርብ አልፈቀዱለትም ነበር በአደራዳሪዎች በኩል ጫና ተደርጎብን ነው ቢሉም አቶ ጌታቸው ረዳ ለምንም ቅድመ ሁኔታ ህወሀት ትጥቅ እንዲፈታ ነበር ስምምነት ላይ የተደረሰው ከዛም በናይሮቢ የሁለቱ ወታደራዊ ሀላፊዎች ተገናኝተው ውይይት ባደረጉበት ወቅትም ከፕሪቶሪያው በተሻለ በናይሮቢ የተሻለ መግባባት ላይ መድረስ እንደተቻለ የሚወጡ መረጃዎች የሚታዩ ተንቀሳቃሽ ምስሎች ና ፎቶግራፎችም የተሻለ መግባባት ላይ መድረሳቸውን የሚያሳዩ ነበር ነገር ግን ወደ መቀሌ ከተመለሱ በኋላ ጌታቸው ረዳ ምናልባትም በውጭ ሀገራት የሚኖሩ ተጋሮች የትግራይ ተወላጆች ተቃውሟቸውን እያሰሙ እንደሚገኙ ይታወቃል የህውሀት ህሉ ደግሞ እንደሚታወቀው በውጭ ሀገራት የሚኖሩ የክልሉ ተወላጆች ላይ እንደሆነ ይታወቃል የተለያየ ጫና በመፍጠር በገንዘብ ድጋፍም በተለያየ መልኩ የህውሀት ህልውና በውጭ ሀገራት ባሉ ደጋፊዎቻቸው ላይ የተመሰረተ ነው እናም የህውሀት ደጋፊዎች በሰላም ስምምነቱ ደስተኛ እንዳልነበሩ በተቃውሞ ጭምር አደባባይ በመውጣት በመንከባለል ሰልፍ በማድረግ ተቃውሟቸውን ሲያሰሙ እንደነበር ይታወቃል ትግራይ ትገነጠላለች ራሷን የቻለች ሀገር ትሆናለች የኢትዮጵያ መከላከያ ሰራዊት የትግራይን ህዝብ ያጠቃል እንጂ ጥበቃ ሊያደርግለት አይችልም የሚል አስተያየት ሲሰጡ እንደነበር ይታወሳል ምናልባትም የህወሀት ደጋፊዎችን በውጭ ሀገር የሚኖሩ የትግራይ ተወላጆችን ተቃውሞ በመፍራት ወይም መልስ ለመስጠትም ይመስላል ጌታቸው ረዳ ከስምምነቱ በኋላ በሰጧቸው ሶስት ቃለ መጠይቆች አንዴ ከቢቢሲ አማርኛ ጋር ቃለ መጠይቅ አድርገው እንደነበር እናስታውሳለን በዚያ ቃለ መጠይቃቸው በዋናነት ትኩረት ያደረጉት ስምምነቱ የተፈረመው ከህወሀት ጋር ነው እንጂ ከትግራይ መንግስት ጋር አይደለም ለምን ለሚለው ጥያቄ ነበር ሰፋ ለምላሽና ማብራሪያ የሰጡት ህወሀት በትግራይ ህዝብ የተመረጠ ህጋዊ ፓርቲ ነው ስለዚህ ድርድሩ መደረግ ያለበት ፌዴራል መንግስቱ ና በትግራይ ክልላዊ መንግስት መካከል ነበር ነገር ግን ይህን ምክንያት በማድረግ ብቻ የሰላም ስምምነቱን ማፍረስ ስላልፈለግን ስምምነቱን ተቀብለን በህወሀት ስም እኔ ፊርማውን ፈርም ያለሁ ከኔ ጋር የነበሩ ተደራዳሪዎች የህወሀት አባላት ስላልነበሩ እኔ ፊርማውን ፈርም ያለሁ በሚል ደጋፊዎቻቸውን ግራ ስላጋባው ሁኔታ ምላሽ ሰጥተው ነበር ሁለተኛው ቃለ ደግሞ በቅርቡ ከድምጽ ወያኔ ቴሌቪዥን ጋር ያደረጉት ቃለ ነበር እርሳቸውና ጄኔራል ታደሰ ወረደ የሰላም ስምምነቱ ተግባራዊ ባቸው ዝርዝር ጉዳዮች ተናግረው ነበር ህወሀት ትጥቅ እንደሚፈታ የትግራይ ህዝብ መሰረታዊ የሰብዊ አቅርቦቶች እንደሚገቡለት መሰረታዊ አገልግሎቶች መሰረተ ልማቶች ወደ ነበሩበት እንደሚመለሱ ና የትግራይን ህዝብ ጥቅም ባማከለ መልኩ ስምምነቱን መፈረማቸው ለተግባራዊነትም እንደሚሰሩ ነበር የተናገሩት ይህ ከቢቢሲ ሀርድቶክ ጋር ያደረጉት ቆይታ ደግሞ ሶስተኛ ቃለ መጠይቃቸው ነው ከሰላም ስምምነቱ በኋላ በዚህ ቆይታቸው እንግዲህ ትንሽ ጠንከር ያሉ ሀሳቦችን አንስተዋል የኤርትራ ሰራዊት የትግራይን ክልል ለቆ መውጣት አለበት በሚል ነው ምላሽ የሰጡት ነሳ ያነሳላቸው አንድ ጥያቄ ነበር አብይንና መንግስታቸውን ታምናለሆ በሚል የተጠየቁት ጌታቸው ረዳ ማመን አይጠበቅብንም ነገር ግን ለሰላም ስምምነቱ ሲባል ለህዝባችን ሰላም ሲባል የምንችለውን ሁሉ እናደርጋለን ለስምምነቱ ተፈጻሚነት የበኩላችንን እናደርጋለን አብይንም መንግስታቸውን ማመን አይጠበቅብንም የሚል ምላሽ ሰጥተዋል በዚህ ቆይታቸው እንግዲህ ትጥቅ እንፈታለን ነገር ግን የትግራይን ደህንነት በሚያስጠብቅ መልኩ ነው ነው ያሉት ከስምምነቱ በኋላ አፈጻጸሙ ላይ መዘጌት ና ቶሎ ወደ ተግባር ያለመግባት ሁኔታዎች አሉ ቢሆንም የሁለቱም ወታደራዊ አመራሮች ግን ቀስ በቀስ እየመከሩ ነው ብለዋል እስካሁን ባለው ሂደት የተቀየረ ነገር የለም ነገር ግን መጨረሻው ጥሩ እንደሚሆን ተስፋ አደርጋለሁ ሲሉም ነው የህውሀቱ ቃል አቀባይ አቶ ጌታቸው ረዳ የተናገሩት እንደሚታወቀው እንግዲህ በማህበራዊ ሚዲያ አማካይነት የምንሰማቸው የተለያዩ መረጃዎች ሁለት ጽንፍ የያዙ ናቸው በአንድ በኩል ህውሀት ሴራ እያሴረ ነው ስምምነቱን አይቀበልም ለዳግም ጦርነት እየተዘጋጀ ነው ከአስ ሺህ በላይ ወጣቶችን ሰብስቦ እያሰለጠነ ነው የሚል መረጃዎች ከታማኝ ምንጮች ያገኘን በሚል አንዳንድ መረጃዎችን እንሰማንለን በሌላ በኩል ደግሞ በግልጽ በአደባባይ እየሰማ ናቸው ያለናቸው መረጃዎች የህውሀት ቃል አቀባይም የወታደራዊ ክንፉ መሪ ታደሰ ወረደም የሚናገሩት ህውሀት ለስምምነቱ መፈጸም እንደሚሰራ ነገር ግን ለህዝባቸው ደህንነትም ቅድሚያ እንደሚሰጡ ነው የሚናገሩት እዚህ ጋር ግን መረዳት የምንችለው ህውሀት የሰላም ስምምነቱን በመፈረሙ ወይም በመቀበሉ ምክንያት በውጭ ሀገራት የሚኖሩ ደጋፊዎቻቸው ተቃውሟቸውን አሰምተዋል ቁጣቸውን አሰምተዋል ምክንያቱም ከዚህ ቀደም በነበራቸው ፕሮፖጋንዳ ቻል መገንጠልና ራሷን የቻለች ሀገር ማድረግ ባይቻል እንኳ ደግሞ ራስ ገዛ አስተዳደር ወይም ዲፋክቶ ስቴት መመስረት እንጂ የኢትዮጵያ አካል ሆኖ መቀጠል አይቻልም የሚል አቋም ና ፕሮፓጋንዳ ስለነበራቸው በውጭ ሀገራት ያሉ ደጋፊዎቻቸው ምናልባትም የጦርነቱ ገፈት ቀማሽ ስላልሆኑ ይህ ተግባራዊ እንዲሆን ትግራይ እንድትገነጠል ወይም ራስ ገዛ አስተዳደር እንድትመሰረት ግፊት ሲያደርጉ ነበር ይህ የሰላም ስምምነትን መቀበላቸው በውጭ ሀገራት ያሉ ደጋፊዎቻቸውን አስቆጥቷል በሀገር ውስጥ የሚጠሉ የህወሀት ከፍተኛ አመራሮች ደግሞ ይህን የደጋፊዎቻቸውን ቁጣ ችላ ብሎ ማለት አይችሉ ምክንያቱም ቀደም ሲልም እንዳነሳ ነው ህሉ ናቸው የተመሰረተው በእነሱ ነው ከገንዘብ ድጋፍ ጀምሮ በውጭ ሀገራት ጫናዎችን በመፍጠር የውጭ መንግስታት ላይ ጫናዎችን በመፍጠር በማሳመን የኢትዮጵያ መንግስትን በማሳጣት የተለያዩ ድጋፎችን እያደረጉላቸው ነበር ና እነሱንም ላለማስቆጣት ትንሽ ለዘብ ያለ አቋም ይዘው መገኘታቸው ምናልባትም በውጭ ሀገራት ያሉ ደጋፊዎቻቸው የፈጠሩባቸውን ጫና ለመቋቋም ሲሉ እየተገበሩት ያሉት አዲስ አቀራረብ ሊሆን ይችላል ብለን መገመት እንችላለን አጠቃላይ ግን ህወሀት የሰላም ስምምነቱን ለመፈጸም ፈቃደኛ መሆኑን ነገር ግን ለህዝባቸው ደህንነት ቅድሚያ እንደሚሰጡ ነው አሁንም እየተናገሩ የሚገኙት በነገራች ላይ የኤርትራ ሰራዊት ከትግራይ ክልል መውጣት አለበት የሚለውን ሁሉም ኢትዮጵያዊ ማለት በሚያስችል ሁኔታ የሚያስማማ ጉዳይ ነው ምክንያቱም የሀገር ሉዓላዊነት ነው ኢትዮጵያና ኤርትራ ምንም እንኳ በርካታ የጋራ ጉዳዮች ቢኖራቸውም በአሁኑ ሰአት ግን ሁለት የተለያዩ ሀገሮች ናቸው የእርስ በርስ ጦርነት ውስጥ ስጥ ገባ ሀገር ወይም የውስጥ ግጭት በውስጥ ጉዳይ ሌላ ሀገር ሰራዊቱን በማስገባት ያው ጠቅላይ ሚኒስትሩም ቀደም ሲል እንዳመኑት የኤርትራ ሰራዊትን ጣልቃ እንዲገባ ተደርጓል የተከዳውን የሰሜን እዝም የታደገው የኤርትራ ሰራዊት ነው ሲሉ በፓርላማ ተናግረው ነበር ጠቅላይ ሚኒስትሩ ነገር ግን በአሁኑ ሰአት እየተካሄደ ያለ ጦርነት ባለመኖሩ ና ያን ያክል ስጋት ባለመሆኑ የኤርትራ ሰራዊት መውጣት አለበት የሚለው ብዙዎችን የሚያስማማ ነው ነገር ግን ከኤርትራ ሚሆን ከኢትዮጵያ መንግስት እስካሁን በዚህ ጉዳይ ላይ በይፋ የተሰጠ ነገር የለም ወደ ሌላው ጉዳችን ስናልፍ ከሰሞኑ የጉራጌ ዞን የክልልነት ጥያቄ በርካታ ወጣቶችን ለስር ለእንግልት እየዳረጋቸው እንደሆነ እየሰማ እንገኛለን ኢትዮጵያ ኢንሳይደር አሁን ከደቂቃዎች በፊት ባወጣው መረጃ የጉራጌ ዞን ከዛሬ ጀምሮ በኮማንድ ፖስት እንዲመራ ውሳኔ መተላለፉን ኢትዮጵያ ኢንሳይደር ዘግቧል በደቡብ ክልል ስር የሚገኘው ጉራጌ ዞን ከዛሬ አርብ ህዳር 16 ቀን 2015 ዓ ምት ጀምሮ በኮማንድ ፖስት እንዲመራ መወሰኑን የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ አስታውቀዋል ነው የሚለው መረጃው የጉራጌ ዞን በኮማንድ ፖስት ስር እንዲሆን የተደረገው ከክልል አደረጃጀት ጥያቄ ጋር በተያዘ በአካባቢው የተፈጠረውን የጸጥታ ችግር በመደበኛ አሰራር ለማስተዳደር ባለመቻሉ መሆኑን የቢሮ ኃላፊ ገልጸዋል ቀደም ሲል እንደነገርኳችሁ የጉራጌ ዞን የክልልነት ጥያቄ ማንሳት ከጀመረበት ጊዜ ጀምሮ የስራ ማቆም አድማ በማድረግ ሰላማዊ ሰልፍ በማድረግ ተቃውሞውን ሲያሰማ ወይም የጉራጌ ዞን ራሱን የቻለ ክልል መሆን አለበት የሚለውን ወጣቶች በተለይ ከፊት ሆነው ተቃውሞውን ሲመሩ ነበር የዞኑ የጸጥታ መዋቅርም ወጣቶቹ ላይ እስር ድብደባ ማንገላታት እያደረሰ ነው በሚል የተለያዩ መረጃዎች ሲወጡ ቆይተዋል ዞኑን በመደበኛ አደረጃጀት መምራት ስላልተ ቻለ ኮማንድ ፖስት ታውጇል ተባለው የተባለው እንግዲህ እየተከታተል ያሉን አዳዲስ መረጃዎችን ወደ መጨረሻው ጉዳያችን ስናልፍ በደራና አካባቢው የሚፈጸሙ ጭፍጨፋዎች ለማስቆም መከላከያ ሰራዊት ወደ አካባቢው እንዲገባ ባልደራስ ፓርቲ ጠይቋል በኦሮሚያና ማራ ክልል የኦሮሚያና አማራ ክልልን የሚያዋስኑ ወረዳዎች በተለይም በደራ አካባቢ ሰራዊት መግባቱና የዘር ጭፍጨፋ እያደረ እየደረሰ እንደሚገኝ በተለያዩ ጊዜያት እኛ መረጃዎችን አጋርተናችኋል በአንድ ሳምንት ጊዜ ውስጥ በመቶዎች የሚቆጠሩ ዜጎች ህይወታቸውን አጥተዋል የክልሉ የኦሮሚያ ክልል የጸጥታ መዋቅር ውስጥ የተሰገሰጉ ግለሰቦችም የቡድኑን አላማ የሚደግፉና የሚያራምዱ እንደሆነም በተለያዩ ጊዜያት ጠቅላይ ሚኒስትሩን ጨምሮ በተለያዩ ጊዜያት የምንሰማቸው መረጃዎች ያሳያሉ ይህ የዘር ጭፍጨፋ እንዲቆምም ፓርቲዎች ሀሳባቸውን አስተያየታቸውን ይሰጣሉ ነገር ግን በመንግስት በኩል እስካሁን የተወሰደ እርምጃ እንደሌለ ነው እየሰማን የምንገኘው የደራ አማራን የዘር ጭፍጨፋ በማስመልከት ነው በሚል መግለጫ ወጣው ባልደራስ ለእውነተኛ ዲሞክራሲ ፓርቲ የመከላከያ ሰራዊት ወደ ደራና አካባቢ እንዲገባ ጥሪ አቅርበዋል በደራና አካባቢ እየተፈጸመ ያለውን ጭፍጨፋ ለማስቆም መንግስት በአስቸኳይ የመከላከያ ሰራዊት ወደ ስፍራው እንዲገባ የኦነግሸኔ በጀማ በረሀ አካባቢ በሚገኘው ማሰልጠኛው ላይ ወታደራዊ እርምጃ እንዲወሰድ የተፈናቀሉ ወገኖችን በቄ ገንዘብ ና ቁሳቁስ ድጋፍ እንዲደረግላቸው ና የደራ ማራ ማንነት አስመላሽ ኮሚቴ ለጠቅላይ ሚኒስትሩ ላቀረባቸው ጥያቄዎች በጎ ምላሽ እንዲሰጥ ሲል ባልደራስ ፓርቲ አሳስቧል የኢትዮጵያ ህገ መንግስትና ህገ መንግስቱ ያዋለደው የነገድ ፖለቲካ እንዲሁም የነገድ ፖለቲካዊ ያዋቀረ የቋንቋ ፌዴራሊዝም በአማራ ተወላጆች ላይ የዘርፍ እጅት እንዲፈጸም እያደረገ ነው ያለው ፓርቲው ኦነግ ሸኒ የሚል የዳቦ ስም የተሰጣቸው የኦነግና የኦህዴድ ህገውጥ ታጣቂ ኃይሎች በአማራ ተወላጆች ላይ ተጽዕኖ እየፈጠሩ ነው ሲል ጥያቄውን አቅርቧል የደራ ማንነት አስመላሽ ኮሚቴ ለጠቅላይ ሚኒስትሩ ደብዳቤ ጽፈዋል በሚልም እንደዚሁ በማህበራዊ ሚዲያ መረጃውን እየሰማን ነበር ፓርቲውም ለዚህ ጥያቄ ሚላሽ እንዲሰጥ የሚል ሌላ ጥያቄም በዚህ መግለጫው አካቷል የኦነግ ጉዳይ እንግዲህ መንግስትም ትንሽ ችላ ያለው ጉዳዩን የፈለገው ይመስላል በሚል ይተቻል መንግስት ጠቅላይ ሚኒስትር አብይ አህመድ ና መንግስታቸው ከሚተቹባቸው ጉዳዮች ውስጥ ላለፉት አራት አመታት ያለም አዋራት የሚፈጸመው ዘርን ማንነትን መሰረት ያደረገ ጥቃት ፈጻሚው አካል ኦነግ በሎጂስቲክ የሚሆኑ በቁጥር የተጠናከረ እንዳልሆነ ጠቅላይ ሚኒስትሩ ይናገራሉ ነገር ግን ጠቅላይ ሚኒስትሩ የሚተቹበት ትልቁ ጉዳይ ይህ ሸኔ ጉዳይ ነው ምናልባትም ብዙዎቹ እንደሚጠረጥሩት በኦህዴድ ወይም በኦሮሚያ ብልጽግና ውስጥ ያሉ ከፍተኛ አመራሮች የዚሁ ቡድን ደጋፊዎችና አቅርቦት ወይም ድጋፍ ሰጪዎች ስለሆኑ ጠቅላይ ሚኒስትሩ ጓዶቻቸውን በምን ሞራል ይቃወማሉ በሚልም በርካቶች ትችቶች ሰዎቻቸውን እያሰሙ ይገኛሉ የኦነግሸን ጭፍጨፋ አሁንም እንደቀጠለ ነው በመንግስት በኩል እየተሰጠ ያለ ይህ ነው የሚባል መፍትሄ የለም የለቱ ጉዳዮቻችን እነዚህ ናቸው የተከበራቸው አድማጭ ተመልካቾቻችን ሌሎች አዳዲስ ጉዳዮች ሲኖሩ እንመለሳለን ዳምራት ዩብን ላይክ ሼር ሰብስክራይብ በማድረግ ቤተሰብነታችን ይቀጥል አብራችሁን ስለሆናችሁ እናመሰግናለን